ከዛ የሆነ ሰዓት ላይ ነው በቃ እንደደም ነገር አለ አይደል እንዴ ዝልግልክ ያለ ነገር አስመልሰኝ በፖሊስ ቤቴ ተገንጥሎ ጓደኞቼ ምናምን በጣም ጨንቋቸው ጓደኛ ነበረችኝና ለረጅም ጊዜ ወረቀቱ ሳይገኝ እና የከሰል ጭስ አፍኗት እንደሞተሽ ነበር ሁላችንም እናቀው ጽፋ የሄደችው ደብዳቤ ነበር ልክ ከቢሮ ሲመለስ ሰው ተከትሎ ታብሮ ገባ መለቀስ ተጀመረ ምንድነው አረ ልጅ ደነናት አረ ታው ግዛቸው ድንገት ሌላ ሰው ያወራክ ይሆናል አስክሬን እዚህ ስኪደርስ ተባለ ማለት ሚጥቆ እንደዚህ ሆነች ሲባል ፌንት ነው ያረጋው ቢሮ ውስጥ አዲስ አበባ ድረስ የነዳ ያመጣው አለቃቸው ነበር የስራ ቦታና ልደቴ ሆኖ ራሱ ልደቴ ነው ዛሬ ቢሄም ምነግረው ሰው አይደለም ናዝራዊት ተስፋዬ የምትባል እንግዲህ ከዚህ ቀደም በሶሻል ሚዲያ በነዲሻለናል ብላ ነው ሄደችው እውነት ለምንናገር ይመልስ በመመለሴ ብዙ ሰዎች ሊናደዱብኝ እንደሚችሉ አውቃለሁ በሰዓቱ ተገላገለች ነው ያልኩት ከራሴ ጋር ነበርኩም ጥሩ ስሜት ላይ ነበርኩም ፖስት ማርጌን ይብል እስካላስተውሰው ደረጃ ድረስ ራሴ ላይ በጣም ከባድ ነገሮችን አርጌ ከባድ ነገሮችን ወስኜ ነበር ቪዲዮውን መቅረጽ የጀመርኩት እና ሰውነቴን በጣም ይያላብኝ እየደከመኝ ነው በቃ ራሴ እንደምንም እንትም ቢይ ኢቭን እዚ አይኔ አካባቢ በጣም ጠቁሮ ነው እየደከመኝ ነበር ሳወራቸው የነበረው ትደውልልኛለች በጣም ሲጨንቃት ምን አረገች እኔ የተከራየሁበት ቤት ሄዳ ሰላም እንዴት ናችሁ ወድ የተከበራችሁ የጉራማይሌ ሚዲያ ቤተሰቦች እንደምን ቆያችሁ በሰሞኑ መነጋገሪያ የሆነው ተወዳጇና ታዋቂዋ ቲክቶከር ብንዴድ ሻነላል የሚል የስንብት ቃል የሚመስል መልእክት አስቀምጣለን ነበር እና ይሄ መጨረሻ ቪዲዮ የሰለሆነ አታሳልፉት አወድሻለሁ እኔም እንዳል ታይንተሽ ነው እንዴ በቃ አብረን ተኛለን ስቱዲያችን ጋብዘናታል ተመልካቾች አብራችሁን ቆዩ እንግዲህ ቤትዬ እዚህ ጋበዝንሽ ያው ብንሄድ ይሻለናል የሚል መልእክት ለቀሽ እንደነበር እናቃለንና እስኪ ይሄን ለማድረግ ወይንም ያን ውሳኔ ለመወሰን ምን አነሳሳሽ አዎ በሰዓቱ በጣም ከባድ ሁኔታ ላይ ነበርኩኝ ማለት ከባድ ስልሽ ለሰው ነግረሽ ማትቀይ ማይቀልሽ አይነት ስሜት ውስጥ የለም እንደዛ አይነት ስሜት ውስጥ ነበርኩኝ በጣም አስቸጋሪ በጣም ከባድ ጊዜያቶችን ነው ያሳለፍኩትና እግዚአብሔር ይመስገን ማይቀል ነገር የለም ካለው ግን ለኔ እነዛ ጊዜያቶች በጣም ከባድ ነበሩ አብሶ ያንን ቪዲዮ የለቀቅኩ ቀን ራሴ ላይ በጣም ከባድ ነገሮችን አርጌ ከባድ ነገሮችን ወስኜ ነበር ቪዲዮውን መቅረጽ የጀመርኩት ያ ማለት ራሴ ላይ ማይሆን እርምጃ ወስጄ ግን አትሊስት የጓደኞቼን አካባቢ ላይ ያሉትን ሞዳቸውን ሰዎች ለሰናበት ብዬ ምክንያቱም ከዚህ በፊት አንድ ነዝራዊ የምትባል ለታችን ፖስት እንዴት ይሻላል ብላ ፖስት አርጋ ነበርና በቃ ሞዳቸውን ሰዎች መሰናበት አለብኝ ብዬ አሰብኩኝ ያ ማለት ደግሞ ወደ መሄዱ ላይ ነበርኩኝ ማይሆን ነገር መላንቶች ወስጄ ነበር እናምን እና ሰውነቴን በጣም ይያላብኝ እየደከመኝ ነው በቃ ራሴ እንደምንም እንትም ብዬ ኢቭን እዚ አይኔ አካባቢ በጣም ጠቁሮ ነው እየደከመኝ ነበር ሳወራቸው የነበረው ማለት አንዳንዴም ለማልቀስ አቅም ያስፈልጋል አይደል? አቅም አጥቼ ነበር ሞዳቸውን ሰዎች ሲሰናበት የነበረውና ያንን ቪዲዮ ፖስት አድርጌ ያንን ነገር ራሴ ላይ ካረኩኝ በኋላ ቪዲዮውን ሰራው በጣም ይያላብኝ እየደከመኝ ነው ምንሽ ቪዲዮውን ፖስት አረኩኝ አዎ ብዙ መዳነቶችን ወስደሻል ያ በጣም እና ያንን ነገር ካረኩኝ በኋላ ቪዲዮውን ፖስት ካረኩኝ በኋላ በጣም በቃ ከየሆነ አቅም ማጣት አለ አይደለም ኢቭን ከሶፋ ተንሸራትቼ ወርጄ መሬት ላይ በቃ ይያላብኝ ነው አቅም ያነሰኝ ነው የተወሰነ ሰዓት ጣርኩኝ ስልሽ የሆነ የድካም ስሜት ሰምቶኛል ቤቱ የዞረብኝ ነው እና በቃ እነዛ ምን ይባላረኩት አለ አይደለም ሞት የምትፈሪው የጭንቅ ሰዓት እንዴት ነው ጨንቀኝ ምናምን ከዛ የሆነ ሰዓት ላይ ነው በቃ እንደደም ነገር አለ አይደለም እንደ ዝልግልግ ያለ ነገር አስመልሰኝ ከዛ እፍ ያልኩት ሀሞት የሚባል ነገር አለ አይደለ ብቻ ነው ጨረሻ ላይ አቅም ሲያጥርሽ ከዛ ያ ከወጣ በኋላ ኖርማል ሰው ነው የሆንኩት በቃ ከባሽ ኖርማል ሰው ነው የሆንኩት ከራሴ ጋር ነበርኩም ጥሩ ስሜት ላይ ነበርኩም ፖስት ማርጌን ይብል እስካላስተውሰው ደረጃ ድረስ እና ብዙ ሰው አይቶ ሲደውል በጣም ነው የደነገጥኩት ያለኝ አማራጭ ቤቴን ዘግቼ ጓደኛዬ ጋር መሄድ ነበር ቤቴን ዘግቼ ጓደኞቼ ጋር ሄድኩኝ እና ሲስተር ቤቲ ብዬ ያወሯት አንድ ጓደኛ አለች ማለት እንደ እህቴ ነው ማያት እና ትደውልልኛለች በጣም ሲጨንቃት ምን አረገች እኔ የተከራየሁበት ቤት ሄዳ አይቻልም አለቻት አከራይዋ ማለት ከፍቶ መግባት ያለ እሷ ፍቃድ እንዴት ገንጥላችሁ ትገባላችሁ ብላት በፖሊስ ቤቴ ተገንጥሎ ጓደኞቼ ምናምን በጣም ጨንቋቸው
ኦኬ እዛ ውስጥ ያለሽ መስሏቸው ያ በቃ እንግዲያውም በዛ አይነት ነው ቪዲዮ እግዚአብሔር ሲረዳኛ ነገር ከውስጤ ከወጣ ከቀለለኝ በኋላ ነው እኔ በድንጋጤ እንዲተነስቺ ጓደኛዬ ቤት ሄዳ አላስተውሰውም ስዋጋም ትደርስ በቃ መተኛት ነው መፈልገው ምን ተጠልተሻል አንድ ቃል የሚባል ጓደኛልኝና ከነሱ ጋር ከነቤቲ ጋር ተጠልተሻል ኖ ከማንም ጋር ተጠልቼ አይደለም ግን መተኛት ፈልጋለሁ አልኳት ከዛ ገብቼ በሬ ዘግቼ ስልክ አጠፋፍቼ ተኛው ማንም ቢደውልልሽ እኔ ጋር አለችላት ሰላም ትባል ጓደኛልችኝ እሷ ጋር ሂጂ ከዛ በቃ በፖሊስ ቤት ተገንጥሎ ምናምን ገብተው ቼክ ሲያደርጉኝ የለው አለመኖሬ የባሰ ጨነቃቸው ጓደኞች ገባሽ? አዎ ያጋጠማል አንዳንዴ ውስጣችንን አወጣን የምንናገረው ሰው ስናጣ ብዙ አይነት ጭንቀቶች ሲኖሩብን ብዙ አይነት ውሳኔ ልንወስን እንችላለን ግን ራሳችንን እስከ ማጥፋት ደረጃ እንደዚህ ማሰባችን ያው ጥሩ እንዳልሆነ እናቃለን ያው የተሻለ ነገር ማሰብ መቻል እንችላለን እኛ ሰዎች ነን ስለዚህ አንቺ አሁን ለብዙ እህት ወንድሞቻችን ትምህርት ትሆኛለሽ ብለን ተስፋ እናደርጋለን እንግዲህ ከዚህ ቀደም ብዙ ራሳቸውን የሚያጠፉ ሰዎች አሉና በአካባቢ በዙሪያቸው የሚገኙ የከሰል ጭስ አንዳንድ ነገሮች ሲኖሩ ሰው ምንድነው የሚያደርገው ራሳቸውን አጥፍተዋል ሳይሆን የተለያዩ ምክንያት ነው የሚሰጡት በጭስ ታፍና ነው ወይ የሆነ ነገር ነው የሚባለው ግን ስለ ሰው ህመም እንግዲህ ስንቀርብ ነው የምናቀውና አሁን አንቺ ለብዙ ሰው ትምርት ተወኛለሽ የምንለው ጓደኛም እህትም ብዙ አይነት ቀረቤታ ሲኖራን ያን ሰው ቀርበን ስለዛ ሰው ህመም መረዳት እንድንችል መረዳዳት እንዳለብን ነው አሁን ትምርት እየሰጠሻለሽውና ቤትዬ አሁን አንቺ ተስፋ ያለሽ ጎበዝ ቲክቶከር ነሽ ብዙ አይነት ስራዎችን ደግሞ እንደምትሰሪ እናቃለን ግዴ የተለያዩ ሶሻል ሚዲያዎች ላይ ማለት ነውና ቤትዬ ከዚህ በኋላስ አሁን አንቺ ይሄ ሐሳብ አይምሮሽ ላይ ወጥቶ ጥሩ ጅማሬ እየጀመርሽ ነውና እሺ ቤትዬ የናዝራዊት ተስፋዬ የምትባል እንግዲህ ከዚህ ቀደም በሶሻል ሚዲያ በኔድ ይሻለናል ብላ ነው የደችውና እስኪ የሷን ስታያት ምን ተሰማሽ በሰዓቱ አንቺ ማልቀሰሻል ሁላችንም አዝነናል ገና ታዳጊ ወጣት ናት እና እሱን ስታይ ምን ተሰማሽ አንቺ ምን አይነት ስሜት ውስጥ ነበርሽ ዛኔ እውነት ለመናገር ይመልስ በመመለሴ ብዙ ሰዎች ሊናደዱብኝ እንደሚችሉ አውቃለሁ በሰዓቱ ተገላገለች ነው ያልኩት ማለት እዛ ስሜቱ ስለነበርኩኝ የነዝራዊትን ሞት ሳይ ተገላገለች ነው ያልኩት ያቱ እንደዚህ መገላገል ይያለ ማለት እንደሰው አፎይ ማለት ይያለ የምድሩን ነው የተገላገለችው ሰማይ ቤት ሄዳ ጥሩ ያልሆነ ነገር ይጠብ እንደሚጠብቃት አውቃለሁ ግን በሰዓቱ ያንን ነገር ሳይ ጥሩ እኔ ጥሩ መንፈስ ውስጥ ስለነበርኩኝ እኔም ድብርት ውስጥ ስለነበርኩ እኔም ማቀም ማጣት ውስጥ ስለነበርኩኝ ተገላገለች ነበር ያልኩት እውነት አልቅሻለሁ እኮ ወጣት ናት ብዙ ሰው ሼር ያርገልኝ ነበርና እኔ እንት ላይ አልፈሰጥኩም የሷን እንትን አልፈሰጥኩም ነበር ምክንያቱም እንደ ማረፍ ነበር ያየሁት በሰዓቱ ነው ምልሽ አሁን ላይ ግን አዝንላታለሁ ስልሽ በጣም ማለት ቤተሰቡ ያሳዝነኛል ምክንያቱም አቀዋለሁ ስሜቱን እኔ ባሌ ሄድም ያንን ውሳኔ ባልወስንም በነዝራዊ ፋሚሊ ቦታ ሆኜ ምን አይነት ስሜት የነዝራዊ ቤተሰብ እየተሰማው እንዳለ በአባቴ አይቼዋለሁ ከብቶሻል በጣም ከባድ ሁኔታ ላይ ነበር አባቴ ደንግጦ በጣም እንዲረጋጋ ብዬ እንደነገርኩሽ ከቤት ወጥቼ ጓደኛዬ ቤት ሳድር ጓደኛዬ ቤት ነበርኩኝ ለተወሰነ ቀናቶች ሰው እያስቸገረኝ ስለነበር በጣም ቤት እየሄዱ ሰው ማስጨነቅ ፈልጌ አልነበረም ህመም ውስጥ ነበርኩኝ ማለት ተሽሎኝ አይደለም የሄድኩት ማቀው ራይድ ነበር አጋጣሚ እና ወሰደኝ አልኩት እዛ ሲያደርሰኝ በቃ እንዴት ሆኜ እንደሄድኩም እግዚአብሔር ነው የሚያውቀው እሷ ጋር መድረሴንና የናዝራዊትን ሁኔታ ሳይ በሰዓቱ ነው የምልሽ አሁን ላይ ግን ተሳዘነኛለች እንደ እህት ማለት ብዙ መስራት አለባት ትመርቃለች ምናምን ደስ የምትል ልጅ ናት ገና ታዳጊ ወጣት ነች ተሳዘነኛለች አሁን ላይ ሳያት ማለት ይቆጨኛል ማለት እኔ ራሴ እንደዛ አርጌ ፖስት በማርጌ እኔ ያንን ፖስት በማርጌ ምን ያህል ሰው ስብ ያለው ምን ያህል ሰው ውሳኔ ላይ ገብቷል ብዙ ቪዲዮዎች አይቻለሁ አሁን ሰሞኑን እንደው በኔድሻል ያሉ 3 4 ወጣቶች ፖስት ሲያረጉ ነበርና በነዝራዊ ቦታ አሁን በፊት ላይ ነዝራዊ ፖስት ያረገችውን እንዳልኩሽ ረፍት ነው ብዬ ነበር ያሰብኩት አሁን ላይ ግን እኛ በኔድሻል ብለን ፖስተን ወይ በኔድሻል ብለን ያንን ነገር አርገነው ለካ እኛን የሚፈልጉን ሰዎች አሉ። አሁን ላይ እኮ ምንም ላይ ሰማሽ ይችላል ያንን ስሜት ሰላም ማጣቂ ወይ
አታቂው በቃ ያን ነገር ገብቶሻል አይደለም? ግን እኔ ለተወሰነም ግዚያቶች ቢሆን አይቻለሁ በኔድሻላል ብዬ ፖስት አድርጌ ምን ያህል የሚፈልጉኝ ሰዎች እንዳሉ ዙር በፊት ላይ እነሱ ለመናገር ብቻዬ እንደነበርኩ ነበር ማስበው። ብቻዬንም ነኝ ሰው ማማከር ስፈልግ ሰው አላገኘም። ልደቴ ሆኖ ራሱ ልደቴ ነው ዛሬ ብዬ ምነግረው ሰው የለም። ገብቶሻል? ሰው ብዙ ሰው አለ ዙሬ ላይ ግን ሰው የለም። ገብቶሻል? አዎ። ግን የነድረውን ቪዲዮ ሳይ እንድጠይቅሽኝ እንደ መገላገል ነበር ያሰብኩት አሁን ላይ ግን ተሰዝነኛለች። እንግዲህ ተመልካቾቻችን የናዝራዊትን ካየን በኋላ የእህታችንንም ቪዲዮ ተመልክተናል። ከእህታችን ቪዲዮ በኋላ ደግሞ በርከት ያሉ ወጣቶች ብንሄድ ይሻለናል እያሉ ሶሻል ሚዲያ ላይ እየለቀቁ የእውነትም ራሳቸውን እያጠፉ ይገኛሉ ማለት ነው። እንግዲህ እዚህ ጋር ተመልካቾች ማለት ያለብን ወይም መርዳት ያለብን እነዚህ እህቶቻችንን እኛው ራሳችን ነን እና ብንሄድ ይሻላል ብለው ያን ፖስት ሲያደርጉ ወይንም ሶሻል ሚዲያ ላይ ሲለቁ እኛም እንደ ሰውነታችን እንደ ግዴታችን ለነዛ ሰዎች ልንደርስላቸው ሲገባ የማይገቡ ኮሜንቶችን እኛ ሰዎች ነን ሁላችንም የሚሰማን ስሜት አለ። ሰው ፈልገን ሰው ልናጣ እንችላለን። የሆነ ነገር ፈልገን ያ ነገር ሳይሆንልን ቀርቶ ብዙ አይነት ውሳኔዎች አይምሯችን ላይ ይመጣል እና በዛ ሰዓት ምን አይነት ነገር እንዲሆንልን መንፈልገው እኛም መንፈልገውን ነገር ለሰዎች ማድረግ አለብን እና ሰዎች የሚፖስቱት ይሄ ቀልድ አይደለም ህይወት ነው እና ለሰዎች ልንደርስላቸው በሚገባ ሰዓት እኛ ግን እየቀለድን እያሾፍን ለምን አልሄድሽም? እናም በቀደም አሁን በተለቀቀው ቪዲዮ ኮሜንት ገብቼ ያየው ነበርና በጣም የሚያሳዝን ከሰው የማይጠበቅ ንግግር ነበር የሚያደርጉት። ኮሜንት አለ መስጠት ይቻላል ፖዚቲቭ ማሰብ ካልቻለን አንጻፍ ከጻፍን ደግሞ ያን ሰው መታደግ እንቻል። ግዴታ ሰው ለመርዳት ከኪሳችን አውጣን ጊዜያችንን መስዋዕት ማድረግ ላይጠበቅብን ይችላል። ግን ጥሩ ነገሮችን በመናገር አንደበት ሰውን ያስደስታልም ያስከፋልም እና መጥፎ ኮሜንቶችን ባትጽፉ ተመልካቾችን ይሄን እንደ ጉራማይሊ ሚዲያ አስተላልፋለሁ መልእክቴ። እንግዲህ ቤትዬ እንደዛ ብለሽ ቪዲዮ ስትለቂ ብዙ አይነት ኮሜንቶች ይደርሱሻልና እስኪ ይሆነ አንቺ ለየት ያለብሽ ኮሜንት ካለ? አዎ አለ። ደስ የሚልም ኮሜንት አለ የሚደብርም ኮሜንቶች አሉ። እና ይሄን ጥያቄሽን ወደ ካሜራ ዞሬ ለህዝቡ ልመልስ። ምክንያቱም ካሁን በኋላ ብዙ እህቶቻችንም ወንድሞቻችንም ከፍቷቸው መሄድ ብቻ አስበው ሳይሆን ባሉበት ስሜት ሆነው ብዙ ቪዲዮዎችን ሊለቁ ይችላሉ። እና የሰው ልጅ ቪዲዮ እናንተ ጋር ሲያደርስ ጥሩም ኮመንት መጥፎም ኮመንት ብታረጉም ቢያንስ በእንደዚህ አይነት ጉዳይ ሲሆን ከቻላችሁ ጥሩ ኮመንት አድርጉ፣ ካልቻላችሁ ደግሞ ጭራሽ ነው ኮመንት ባታረጉ ባይ ነኝ። እኔ አሁን ካለሁበት ስሜት ስለወጣሁ እግዚአብሔር ይርቶኝ አጠገቢ ወይ ዙሪያዎች ላይ ብዙ ሰዎች ስለነበሩ እንደምታዩን ጠንክሬ እዚህ ቁጭ ብዬ ላወራች እያለሁ ግን አንድ እህታችን ናዝራዊ ላይ ማይሆን ኔጌቲቭ የሆኑ ኮመንቶችን እየጻፉ ስለነበር ነው ያችን ላታረገው ትችል ይሆናል ጥሩ መልስ መልሰንላት ቢሆን ኖሮ። እና ለሁሉም ማስተላለፍ የምፈልገው ነገር እስከ ትላንትናው ማታ ድረስ ብዙ ኮመንት እያደረጋችሁ ነበር። ኮመንት ባጽፉ መልካም ነው። ጥሩ መልስ መስጠት ማችሉ ከሆነ ኮመንት ባታረጉ ባይ ነኝ። ሂጂ ምናምን የሚል ኮመንት ነው አብዛኛው ያለው። እና እንደዚህ ስሜት ውስጥ ሆኖ ኮመንት ለሚያደርግ ፖስት ለሚያደርግ ሰው ጥሩ ኮመንት ብንሰጥ ባይ ነኝ። እና ብዙ የሚያስጠላ ኮመንት አለ እንያልን። እግዚአብሔር ይመስገን አብሻንን ብዙ የሚያጠነክርም ሰው አለ። ቤቲ እህታችን ቤቲ እንዳለችው እንግዲህ ብዙ ጊዜ ቅድም አንስቻለሁ ድጋሚ ማንሳት አይጠበቅብኝም ተመልካቾቻችን፣ መጥፎ ኮሜንቶችን አንጻፉ። በቃ ማለት እንደዚህ አይነት ውሳኔ ስንወስን ተደስተን አይደለም እና የማይሆን ስሜት ውስጥ ያለን ሰው ከስሜት ወደ ጥሩ ስሜት ማምጣት እየቻለን ይባስ ያን ሰው ከምንገፋው ወደ ጥሩ ነገር እንዲገባ ማድረግ እንችላለን። እና መጥፎ ኮሜንቶችን እባካችሁ አትጻፉ። እንደ ጉራማይሊ ሚዲያ እንደ ግሌ እንደኔ የምለው ነገር ቢኖር እንደዚህ አይነት ስሜት ውስጥ ያለን ሰው ባንገፋፋ ወደ መጥፎ ነገር ባናስገባው ጥሩ ነው። እና ቤቲን ብላለች እንግዲህ ቤቲታችን እግዚአብሔር ረድቷት በድጋሚ ስላገኘናት አሁን በጣም ደስ ብሎናል እንጂ እንደ መጥፎ ኮሜንት ሆኖ እንደ እህታችን አሁን በቀደም ህይወት አልፏል ነፍሷን ይማርና እንደሷ አንቺ እንደዛ ቢሆን ኑሮ ጸጸቱ ለቤተሰብ ለሚወዱሽ በአካባቢሽ ያለ ሰው አሁን ሀዘን ላይ ነበር የሚገኘው። እና አሁን ያስተላለፍሽው መልእክት በጣም ጥሩ መልእክት ነው።
ሰዎችን ብዙ ወጣቶች ይማሩበታል ብለን ተስፋ እናደርጋለን። እንግዲህ ቤቲ ይሄ አንቺ ያኔ ለቀቅሽን ስናይ በጣም ተሰምቶን ነበር፣ በጣም አዝነን ነበር። እኛ እንደዚህ ካዘነን እስኪ ቤተሰብሽ ጋር እንዴት ምን አይነት ስሜት ነበር? እንዴት በጣም ከባድ ነበር። በጣም ከባድ ጊዜያቶች ነበር። አብሶ ለአባቴ የመጀመሪያ ቀን እኮ ቪዲዮውን ፖስት አድርጌው ቢደረግጥስ የሆነ ኢንተርቪው ላይ ተናግሬዋለሁ። ከዚህ በፊት እና ትላንት ነው ከትላንት ወዲያ የሆነ ኢንተርቪው ነበረኝ እና እዛ ተናግሬዋለሁ። አፔንዲክስ ሰርጀሪ ሰርቼ ሚጡ እኮ እንደዚህ ሆነች ሲባል ፌንት ነው ያደረገው። ቢሮ ውስጥ አዲስ አበባ ድረስ እየነዳ ያመጣው አለቃቸው ነበረ የስራ ቦታ እና በእኔ ጉዳይ አባቴ በጣም ስስ ነው። አንቺ እንዴት ነው ለጻል ልጅ ሆነ ምትሳሹ አለ አይደለም፣ ለትንሽ ልጅ እንደምትሳሹ ያደግኩ አይመስለው አይደለም እንደዚህ አይነት ነገር ተፈጥሯል የሚለውን ነገር ሊያስብ ይቅርናና አሳወቅኩትኝ። ግዬ እንደዚህ እንደዚህ አንድ ታችን ፖስት አድርጋ ያረፈች ልጅ አለች፣ በእሷ ዙሪያ የሀዘን መግለጫ ሰርቻለሁ። ከኔ ህይወት ጋር ግን አይገናኝም። በናዝራዊ ጉዳይ የሆነ ቪዲዮ ሰርቼ በጣም መነጋገሪያ ስለሆነ ድንገት እንኳን ብታየው እንዳትደነግጥ። ይሄ ማለት ከሁለት ቀን በኋላ ነው ይህን ያልኩት። ከአንድ ቀን በኋላ ቪዲዮ ከተፖስተ ከአንድ ቀን በኋላ አላየውም። እሱ ስራ ላይ ስለነበር ያን ቪዲዮ አጋጣሚውም ስልኩ ዝግ ነበረ ምናምን ፖስት ካረኩኝ በኋላ ማለት ነው። እና በጣም ከባድ ነበረ። ከቢሮ ሲገባ ቀን ሙሉ አሪፍ ነበር የዋለው። ከነገርኩት ታይም እስከ ስድስት ሰዓት ባለው ሰላም ነበር። ከስድስት ሰዓት በኋላ ግን አልቻለም። ብዙ ከሀገር ውጭ ምናምን ይደውልለታል፣ ሀገር ውስጥም ያለ ሰው ይደውላል። ልክ ከቢሮ ሲመለስ ሰው ተከትሎት አብሮ ገባ። መለቀስ ተጀመረ። ምንድን ነው? አረ ልጄ ደህና ናት። አረ ተው ግዛቸው። ድንገት ሌላ ሰው እያወራክ ይሆናል አስክሬን እዚህ እስኪደርስ ተባለ ማለት ነው። ይህን ያህል ሰው ሳያምን ቀርቶ ሞታለች ቤቲ እና አስክሬን እስኪደርስ ነው እያታለሉክ እንዳይሆን ጓደኞቿ እንድትበረታላቸው ነው እንደዚህ የሚሉት። አቅም አነሰው። በቃ አጎቴ ቪዲዮ ኮል ደውሎ ሲያሳየኝ በቃ መሆኑን አቃተኝ። ያቺ ቀላል ነበረች። መድኃኒት ወስጄ ቤት ውስጥ የነበረችው ጣር የነበረው አቅም ማጣት ቀላል ነበር። ቪዲዮውን ሳየው ግን በቃ መቀመጥ አቃተኝ። ተንቀጠቀጥኩኝ። ባላረኩት አልኩኝ። ለካ ዝም ብሎ መጠንከር ይቻላል። እሺ በእኛ ሞት ለካ ስንት የሚጎዳ ሰው አለ። አይመስለንም እንጂ አሁን ላይ ላይመስለን ይችላል እንጂ በእኛ ዙሪያችን ላይ ላይኖሩ ይችላሉ። እንደኔ ግን ለህዝቡ ማስተላለፍ የምፈልገው መልእክት ምንድን ነው? በህይወት እያለን ይሁን የምትወዱን ሰዎች አቅም በቃ አንቺ እኮ የሆነ ሰው በቃ አስፈልጉኛል ብለሽ የምታስቢው በተቸገርሽበት ሰዓት ነው። ስራ የምትሰሪ ከሆነ ገንዘብ ካለሽ ላትፈልግ ይችላልሽ። ገብቶሻል? ምለሽ ባለንበት ያ ባለንበት ሰዓት በህይወት እስካለው ድረስ ነው ሰው እንዲያግዘ የሚፈልገው። ከሞትኩኝ በኋላ ማላቃት አክስቴ ማላቀው ወንድሜ ማላቀው አክስቴ ምናምን አጎት ምናምን ተሰብስቦ እንዲያለቅስልኝ አይደለም፣ ግን በህይወት እያለው አይዞሽ በርቺ የሚለኝ ሰው ነው የሚያስፈልገኝ። ኢትዮጵያውያን በብዛት ችግራችን እንደዛ ነው። በህይወት እያለን አንድ ዳቦ ያልገዛንለት ሰው ሲሞት የብዙ ብር ሳጥን ይወጣለታል። ገብቶሻል? እንደዛ መሆን የለበትም። እውነት ነው። በቁም እያለን በደህና እያለን መረዳዳት ይቻላል ነው መልክትሽ እና አዎ ለአባትሽ በጣም ከባድ ጊዜ እንደሚሆን ምንም ጥርጥር የለውም። ልጁ ነሽ። በእንደዚህ አይነት ሁኔታ ውስጥ አባትሽ በጣም ሊያዝን ሊታመም ሁሉ ይችል ነበር። እንደ እግዚአብሔር ፍቃድ አንቺም ደህና መሆንሽ ነግረሹ፣ እሳቸውም ጥሩ ላይ ናቸው አሁን። እንግዲህ እሺ ቤትዬ፣ በጣም የሚያሳዝን ነበር እንግዲህ የተፈጠረው። እስኪ ቤቲ አሁን ያለሽበት ሁኔታ አሁን ምን አይነት ደረጃ ላይ ነሽ? አሁን ላይ እግዚአብሔር ይመስገን አይደል ጠንካራ ነኝ። አሁን ላይ ጠንክሬ ያለው ሙሉ ለሙሉ ጠንክሬ ያለው ሳይሆን አትሊስት አጠገቤ ሰው አለ። ገብቶሻል? አይዞሽ በርቺ ከጎንሽ ነን የሚሉ በገንዘብም በስራም በብዙ ነገር የሚያግዙኝ ማላቃቸው ሰዎች ከጎኔ ናቸው። ማለት የምር አለ ኢትዮጵያዊነት አለ ብዬ እንዳስብ ነው ያደረጉኝ። በቃ ሀሳቤን ትውት በቃ ሙሉ ለሙሉ ሀሳቤ ከአይምሮ እንዲወጣ እንደዚህ አይነት አስተሳሰብ ከአይምሮ እንዲወጣ ያደረጉኝ ብዙ ወገን አለኝ አሁን ላይ ተረዳሽ? ብዙ የሚያግዘኝ ሰው አለ። ትላልቅ ድርጅቶች በስራም ፊልም ፕሮዳክሽን ላይም ያሉ ገብቶሻል። በእንደዚህ አይነት ነገር መርዳት ማይችል ደግሞ አርት ውስጥ የሌለ ሰው በገንዘብ በብዙ ነገር እየረዱኝ ነው። እግዚአብሔር ይመስገን ደህና ነኝ አሁን ላይ በጣም ጠንክሬያለሁ። በጣም እኛም ደስ ብሎናል። እንግዲህ ያው አሁን ተመልካቾቼ
ማየት ያለባችሁ በህታችን ብዙ አይነት ትምህርቶችን መውሰድ እንችላለን። የሰው ልጅ መረዳት ያለበት መጀመሪያ ነው። አሁን እቺ ልጅ የኔ ውሳኔ ወስና ቢሆን ኖሮስ ብለን ስናስበው ሌላ ነገር ነው የሚሆነውና በየቤታችን ይሄ አይነት ታሪክ አለ። የሆነ ሰው ተደብሯል፣ የሆነ ሰው የሚፈልገው ነገር አጥቷል። እና ለዛ ሰው እንደዚህ አይነት ውሳኔ እንዳይወስን ወይም ቀድሚያም እንዳያስብ ያለንን ነገር የሰው ልጅ ግዴታ እንዳልቀድምም ተናግሯለሁ ጊዜ ሰተን ብዙ ሰዓት ሰተን ያሰው ጋር ላንቆይ ወይም ደግሞ ገንዘባችንን ላንሰጠው እንችላለን። ሐሳብ በቃ ያሳው ሰው እንዳለው እንዲሰማው ማድረግ። አሁን እህታችን እንደዚህ አይነት ውሳኔ እንድትወስን ያደረጋት ብዙ አይነት ጭንቀቶች ያው ፐርሰናል የሆኑ ነገሮች ሊኖሩብን ይችላሉ። ግን ከዛ በላይ ያሳመመሽ እንደኔ እኔ ማለት ሴት ነኝ አቋዋለሁ ብዙ አይነት ስሜቶች ብዙ አይነት ፔኖች አሉና ሰው ማጣትሽ ብዙ ሰው አለሽ በዙሪያሽ ግን ስትፈልጊው ያ ሰው የለም። ዘመድ ሊሆን ይችላል ጓደኞች ሊሆኑ ይችላሉና አንዳንዴ ምን ያጋጠማል እንደው ብዙ ሰው ኖሮሽ ሲፈልጉሽ የሚያገኙሽ አይነት ሰው ሆነሽ ስትፈልጊያቸው መታጫቸው አይነት ነገር ገጥሞሽ ያቀር እንደዛ ነው። ሲኖርሽ ጥሩ ሙድ ላይ ስትሆኚ ካንቺ ጋር ቺል ማረክ ካንቺ ጋር መዝናናት ካንቺ ጋር መዋል ይፈልጋሉ። አንቺ ግን የሆነ ነገር ተቸግረሽ ያ ሰው ጋር ስትሄጂ ታጫለሽ እና ያኔ ባዶነት ስሜት ይሰማሻል። እና አንዳንዴ ለጥቅም ብቻ በጓደኝነትም በቤተሰብም የሌለውን ሰው ነው በቃ በሐሳብም በገንዘብም መርዳት ያለብን። እና እህታችን አሁን እንዳለን ሐሳብም ጠንክሪ ጎበዝ አይዞሽ ብለን ከሷ ጎን መቆማችንም የትልቅ እርዳታ ነውና እንግዲህ ቤትዬ አሁን ዩቲዩብ አዲስ ልጀምሪ እንደሆነ ሰምቻለሁ። አው ልክንሽ ማዬ አሁን የዩቲዩብ ቻናል ከፍተውልኛልና ሚኮ ማይክ ኢዴ ሚኒ ተባለ በነሱ ድርጅት ስራ ያለ አንድ ተቋም አለና በነሱ ስር ብዙ ስራዎችን ይዤ መጣለሁ ካሁን በኋላ ብዬ አስባለሁ። እግዚአብሔር ይስጣቸው በዙሬ ብዙ ሰዎች እያገኘው ነው። አሁን ላይ በዩቲዩብ ስራ መጣለው ብዬ አስባለሁ። ቤትዬ አሁን እንዳንቺ አይነት ስሜት የሚሰማቸው ሰዎች አሉና ለነዛ ምን አይነት መልእክት ታስተላልፊያለሽ? አው እኔ ባለውበት ስሜት ላላችሁ አሁን ላይ ብዙ ሰው ፖስት እያደረገ ያየው ብዙ ወጣቶች ፖስት እያደረጋችሁ ያየው ስለሆነ ነው የማያልፍ ቀን የለም ማለት ብዙ ቀናቶች ያልፋሉ። አንዳንዴ የምንበላው ምግብ መርጠን ምንበላው ጨጓራችን የሚወደውና የማይወደው ምግብ ስላለ ነው። ህይወታችን ላይም እንደዛ ነው። ሰዎች መሆን ያለባቸው ማን ይጠቅመኛል ማን ያጠፋኛል ብለን መለየት መቻል አለብን። እና በህይወት ላይ የሚጠቅምህንም የሚጎዳህንን ነገር ካወቅ ህይወት ትቀጥላለች። ማይለወጥ ነገር የለም። በዚህ ምድር ደግሞ ለመሞትም እግዚአብሔር ፈቃደኛ መሆን አለበት ለመኖር ብቻ ሳይሆን። እና ካሁን በኋላ ያላችሁ ወጣቶች በቃ ቤተሰቦቻችሁን አማክራችሁ እናት አባቶቻችሁን ወንድሞቻችሁን እንደ ጓደኛ ነው ማድረግ ያለባችሁ። እንደዛ ባይነኝ ማለት ቤተሰብ ፋሚሊ ካለሽ ኢቭን ፋሚሊ ባይኖር ብቻኛ ሆነሽ ምትኖሪ እንኳን ቢሆን የሆነ ስሜት ውስጥ ቢሆን ሄደሽ አከራይሽ ማማከር አለብሽ። ብቻሽ ምትኖሪም ቢሆን ዶርም ላይም ሆነሽ ቢሆን ዶርምሽ ውስጥ ያለው እንደዚህ አይነት ስሜት ውስጥ ነኝ እንደዚህ አይነት ችግር ውስጥ ነኝ ገብቶሻል? ከአንድ ብርቱ ሁለት መድኃኒቱ የሚባል ነገር አለ። እኔ ቢጨንቀኝ ላንቺ ሀሳቤን ሼር ባረግሽ የሚቀልሽ ነገር አለ። ገብቶሻል? እኔ ያንን ነገር አጠገቤ ሰው ስላጣው ሚዲያ ላይ በመምጣት እንደዚህ አይነት ነገር ፖስት በማድረጌ ብዙ ሺህ ህዝብ ረድቶኛል። በጣም ብዙ ሺህ ህዝብ እናት ነው። እና ለወጣቶች ማስተላለፍ የምፈልገው መልእክት ምንድን ነው? በቃ ነገሮቻችሁን በየትኛውም እምነት ያሉ ሰዎች ማለት ነው አንቺ አርገሽው አልፈሻል? አዎ አርጌው አልፌያለሁ። መጥፎ ነገር ነው ለማንም አልመክረውም ራስ ማጥፋት። እና ግን ተምረሽበታል ተምሬበታለሁ። በቃ ሀሳባችሁን ከሰው ጋር ሼር አድርጉ። ማንም ሊሆን ይችላል። ምንም እንኳን ሰው አጠገባችሁን ዙሪያችን ምንም አይነት ሰው ባይኖር የቤተክርስቲያን አባቶችን ሄደሽ አባ እንደዚህ ሆንኩ ብትይ የሚነግርሽ የሚያስተምርሽ ትምህርት በቃ አቅም እንዲሆንሽ ነው የሚያደርገው። ገብቶሻል? እና ማንም ሰው እንደዚህ አይነት ነገር ባይመኝ ባይነኝ እና ምንድነው አንዳንዴ ምን አለ መሰለሽ ኢትዮጵያ ውስጥ በልምድ ተነስቶ የቡና እንትን አለ አይደለ? ይሄ ቡና አቀራረብ ምናምን ይሄ እጪሱ መያ ማንደጃ ምናምን ሆኖ ትተኛለሽ። እሳትም ሳይኖር ነው የምልሽ። እኔ የሆነ ከፍቶኝ ሊሆን ይችላል አጋጣሚ የወሰንኩ ቀን ራሴን አጥፍቼ የሆነ መድኃኒትም ተጠቅሜ ሊሆን ይችላል ራሴን አጥፍቼ። ግን ኢትዮጵያ ውስጥ የሚባለው በጓደኛዬ ስለገጠመኝ ነው። አንድ ጓደኛ ነበረችኝና ራሷን አጥፍታ ለረጅም ጊዜ ወረቀቱ ሳይገኝ ማለት ለረጅም ጊዜ ስልሽ እስከ 3 እስከ 4 ቀን ሞታ ያ ወረቀት ቤት ውስጥ አላገኘነውም ነበር። ሁላችንም ቤት ስናጸዳ ያየውም ሰው አልነበረም።
እና የከሰል ጭስ አፍኗት እንደሞተሽ ነበር ሁላችንም እናቀው እና ከቀናት በኋላ ግን በቃ ጽፋ ሄደችው ደብዳቤ ነበር በተለምዶም ይባላል የከሰል ጭስ ግን ሰው ምን አይነት ስሜት ላይ እንዳላጣቂ የሰው ልጅ ከመሬት ተነስቶ ራሱን አይጠፋም ባይዘው የሆነ ችግር ይኖረዋል የሆነ ቁስል ይኖረዋል ምንድነው ችግርሽ ምን አጣሽ ምን እንርዳሽ ማለት ትልቅ ነገር ነው እህታችን ቤተልሔም የተናገረችው ነገር በጣም ጠቃሚና ጥሩ ነገር ነው የተናገረችው እንደዚህ አይነት ውሳኔ አንወስን እናማክር በጣም ከጨነቀን ሰው እንኳን ብናጣ ጸሎት ማድረግ እንችላለን በየቤታችን የየራሳችን እምነት አለን በየእምነታችን ጸሎት እናርግ እና እንደዚህ አይነት ውሳኔ አንወስን ነው እና እንግዲህ እህታችን በድጋሚ ስላገኘናት በጣም በጣም ደስ ብሎናል ቤቲ በጣም ደስ ብሎናል ሁሌም ካንቺ ጎን ነን እንግዲህ የቤቲን የዩቲዩብ ቻናል ሊንኳን ከታች እናስቀምጣላችኋለን እዛ በመግባት ላይክ ኮሜንት ሰብስክራይብ አድርጓት እንግዲህ ቤቲዬ አዲስ ዩቲዩብሽ ላይ ምን እንጠብቅ አው ዩቲዩብ ላይ ለመስራት ያሰብኩትም በዚህ ሐሳብ ተነሳስቼ ነው ዩቲዩብ የከፈትኩት አዲስ ቻናል ነው በቃ በኔ ስሜት ውስጥ ላሉ ልጆች ማስተማሪያ ቪዲዮ ነው መስራት የምፈልገው ሰው አተው ብቸኝነት ላጠቃቸው ሰዎች አትሊስት በቃ ከጓደኞቼ ጋር ይሆንኩኝ እነሱን በመርዳት በሚችለው ኦኬ ትሪት ማድረግ ኦኬ ለዛ ነው ያሰብኩት ስለዚህ በጣም አሪፍና የሚደገፍ ሐሳብ ስለሆነ እኛም ማብረን ከጎንሽ ነን ቤቲዬ በጣም በጣም ደስ ብሎኛል እነት አመን አልቻልኩም ስላገኘሁሽ ቤቲዬ እንግዲህ እዚህ ስንጋብዝሽ አክብረሽን ሰዓትሽን እንግዲህ መስዋዕት አድርገሽ እዚህ ድረስ ለመጣሽ በጉራማይሌ ሚዲያ ስም በጣም እናመሰግናለን እና ከብርሻለን ቤቲዬ መልካም ሁሉ እንዲገጥምሽ እንመኛለን።